ግዴታዬን በተደጋጋሚ ያስቀይም ይሆን? ጌቴ በእነዚህ አይኖቼ፣ በእነዚህ እጆቼ፣ በእነዚህ እግሮቼ ወንጅ ይሆን አስቀይም ይሆን? ጌታዬ ምን እንደሚያደርገኝ ይቅጣኝ ወይም ይቅር ይበለኝ አላውቅም። ማንም ከሮም አማልክት ውጪ የሆነን አምልኮት የሚያመልክ ሰው ሁሉ ይገደላል። ይገባሃል? አይሁዶችን ማዋረድ በጭራሽ አይገባህም። ዞር በል አንተ ሽማግሌ። እሺ ብሉቶኒዮስ ሴክቶስ፣ ከመሞትህ በፊት የምትናገረው ነገር አለ? ኢሳ እንዲህ ብሏል፣ በድቅድቅ ጨለማ መግለጽ የምትፈሩትን እውነታ እንኳን ባሪያዎቹን ሊያድንና ራሱን ለማዳን ባለመቻሉ አይሁዶች ሰቀሉት። ተመልከት የአምላካችንን የጁፒተር ልጅ አፖሎንን፣ ችሎታውንና ስልጣኑን፣ እንደዚሁም የእነዚያን አማልክት ደካማነትና ወራዳነት። አደለሳጥ ሸፈልጋ በአፖሎን ፊት በኢሳ ጌታ መካድሽን ትናገር ያለሽ አትናገር። እኔ ጣዖታትን አልገዛም፣ ከአንድ አምላክ ውጪም አላመልክም። ለሮም አማልክታት ለመስገድና ቁርባን ለመስጠት ዝግጁ ነሽ? ጣዖታቱ ይረገሙ። الحمد لله على الاسلام دين العلا والعز والسلام الحمد لله على الاسلام دين العلا والعز والسلام انا ايه قلسي هونكوني استنكاكي بتشانجي ليلى ايدلهم ما لواجه فاتقوا الله واطيعون الله انت عززت وين فروت انينم تعززوني بلاو نبي الله نوح عليه السلام دعواتهم قتلوا كزام አላህን ፍሩ እኔን ተከተሉኝ ታዘዙኝ የምትለው ስልጣን ፈልገ ጥቅም ፈልገ አይደለም ወይ እንዳይሏቸው የሰሙድ ህዝቦች መልእክተኞችን አስተባበሉ اذ قال لهم اخوهم صالح ወንድማቸው صالح ለነሱ ባለ ጊዜ الا تتقون ጌታችሁን አትፈሩም ምን ባላቸው ጊዜ اني لكم رسول امين እኔ ለእናንተ ታማኝ መልእክተኛ ነኝ فاتقوا الله واطيعون اللهم فرو لن يمتاز الدنيا ፍጹም አባቴ خالد እንዴ ያለ ስህተት ይፈጽማል በያል ግን ይህ የሙናፊቆች ምን አደረገ? የጦር ሙርከኛውን ለራሱ ሚስት አደረጋት ይላሉ።
ኻሊፋው በፍጥነት ይፈልጋል። Khalid በእውነት መጣ? እንዴት መች? ንገረኝ መስዑድ። ለምን እንደመጣ አላውቅም እመቤቴ። እስክመለስ ድረስ ጠብቂኛለሽ? በፍጹም Khalid። እኔ መቆየት አልችልም። ወደ ጎሳዎቼ መሄድ አለብኝ። ወገኖቼ ይፈልጉኛል። እንደፈለክሽ አንቺ አሁን ነፃነሽ ሌላ ነፃነሽ እኔ ሙሴ ለማን ለመዋጋት ሲሄድ አንቺም ወደ ወገኖችሽ ትሄጃለሽ ግን እኔ ለመቼም አልረሳሽም በህይወትስ ካለው ድረስ አልረሳሽም እኔም እንደዚሁ ለመቼም አልረሳሽም አዳ ዚኑ ያለው የተሸነፋችሁ ይመስለኛል አልተሸነፍንም ግን ድል አላደረግንም ይሄ ሙሴ ለማን ኃይል ያጠናክረዋል ራሱ ያለውንም መተማመን ይጨምርለታል ያሰብነው ነገር ሌላ ነበር ነገር ግን ያላሰብነው ነገር ገጠመን ይሄ ሙሴ ለማን ኮለኛና ካዲ ነው ቆሻሻ ሰረኛና የተረገመ ነው ኪሳራውስ ኪሳራማ አለ በእነኛ ሰማታት ጉዳይ በጣም ነው ማዝነው ኸሊፋው ግን ከእናንተ በላይ ያዝናል ወየውልኝ የኸሊፋን ጉዳይ ምን እንደሚሻለኝ እንጃ የኸሊፋ መልእክት የኸሊፋ መልእክት ኸሊፋው ከካሊድ ጋር እንድቀላቀል ነው የሚፈልጉት ምን አለ ሙሰለማን ለማጥቃት ባልቸኮልኩ ፍጠና ቡቀታዳ ኻሊድና ረዳቶቹን ይጀልስ ከመጣ ድረስ እዚው ቆየኝና አካባቢን ጠብቅ አላህ ይጠብቅ ሰላም ሁኚ አንቺ የንጽህናና የቃል ኪዳን ጠባቂ ሰላም ሁኚ አንቺ ውብ ሴት ሰላም ሁን አንተ የጀግኖች ተምሳሌት አንተ የክብር መገለጫ ሰላም ሁን አንተ መልከ መልካም ወንድ ሰላም ካንቺ ጋር ትሁን
ሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ ሸራህብል ስህተት ሰርቷል አቡ ቀታዳ እሱም ስህተቱን አምኖ ጸጸት ገብቶታል ለሙሰይለማ ክህደትንና ድንበር ማለፍን ጨምሮለት መጸጸት ምን ይጠቅማል በሉን ንቀላቀለው አለቃይ ሽራቢል ተመልከት ወደዚያ ተመልከት እንኳን ደህና መጣ አባ ሱለይማን በሉ እንሂድ ሙሰይለማ እንዲህ ያለ ኃይል ይኖረዋል ብዬ አላስብም ነበር 40 ሺህ ወታደሮች ከዚያም በላይ ሊሆን ይችላል ሰውየው ሰዎችን ከማሞኘትና ከማቄ ላይ ወገደ የቱን ያክል ቢሆንም አትስጉ ልንሰጋ ይገባል መስጋት መዳን ነው ዲራር መዳን አሁን መስጋት መዳን ነው አንድ ሰው ሲሰጋ ከጠላቱ የሚከላከልበት ልብስ ይለብሳል ካለበት ሁኔታ 1000 ጊዜ ያነሰ ቢሆንም እርሱን ማሸነፊያ ሂሳቡን ያስብለታል የርሱ ኃይል ከኛ ኃይል ጋር ሲነጻጸር በሶስት እጅ የሚበልጥ መሆኑን ልንገነዘብ ይገባል እኛ ከነርሱ ጋር سنነጻጸር የነርሱ አንድ ሶስተኛ ነን ማለት ነው ግን በአላህ ፍቃድ እናሸንፋቸዋለን እርግጠኛ ነህ ያላቀ መዳፈር አይሆንም የጦር አሰላለፋችንን ከተበቅን የተስማማንበትን ነገር ከፈጸምን እናሸንፋቸዋለን አዲይ አጥብቀን ይዘን ባላደልን እንሆናለን በአላህ ፍቃድ በአላህ ፍቃድ ንጋት ላይ እንንቀሳቀሳለን
ኻሊድ ከብዙ ጊዜ ወዲህ እዚህ አካባቢ ነው ያለው። እመጣለሁ እመጣለሁ ይላል። ግን እሱ አይመጣም። እሄዳለሁ ይላል። ግን ሲመጣ አላየን። አላህ ልቡ ላይ ፍርሃት ዘርቶበታልና ለመምጣት አይደፍርም። ያላ ነቢ ሆይ ያላ ነቢ ሆይ የኻሊድ ሰራዊት እየመጣ ነው። ምን እያልክ ነው? ምን ዜና አለ አባ ቁታዳ? ሙሰለማ የጦር ሰራዊቱን ይዞ ወደ ሸለቆ እየተንቀሳቀሰ ነው። والله ሰግቼ ነበረው ይሄንን ነው። ይህች ለሊት የምናሳልፍበት አስተማማኝ ቦታ አንፈልግ። አንተ ደግሞ አባ ቁታዳ እንቅስቃሴውን በየሰዓቱ ተከታተል። በል የጦር መሪያችን የጦር መሪያችን አባ ቁታዳ የሙሴ ለማ ወታደሮች ይዞ መጥቷል። የምስራች አባ ሱለይማን፣ 40 ሰዎችን ማርከናል። 40 ሰዎች የት? መች? እዚያ ነው፣ ወደ የማማ መገንጠያ። በኑ አሚሮችን በመዝረፍ ላይ ነበሩ። ከዚያም የማማ መገንጠያ ሲደርሱ ተኙ። ተኝተው ሳሉ ወረር ናቸው። መሪያቸው ማን ነው? መጥጃ መጥጃ ቢን ወራራ ነው። የተባረክ ሰው ነህ አባ ቁታዳ፣ የተባረክ ፈረሰኛ። አሁኑን ይዘህ አምጣልኝ። አንተ የሙሴ ለማ ቀኝ አዝማች መጥጃ ነህ? አሁን ኻሊድ፣ አንተ ከሃዲ አፈንጋጭ አሁን በእጅ ገብታል። ምን ማድረግ ይመስላል? የተከበረ ሰው ነው የተከበረ ሰው እጅ ላይ ወደቀው። የተከበረ ግን ሙሴ ለማን ተከትልሃል? ሙሴ ለማ ደግሞ ለራሱ ጠሞ ሰዎችን ያጠመመ ሸይጣን ነው። ወላሂ እርሱ አንተ እንዳልከው ነው። ግን ጌታዬ በአላህ ይሁንብህ፣ አንድ ሰው በአካባቢው ያለ ሰው ሁሉ ቢያብድ አይምሮ ምን ይጠቅመዋል? ቢሆንም እንዲህ ያለን ውሸታም እንዴት ብላችሁ ነው እውነተኛ አድርጋችሁ የተቀበላችሁት? ጌታዬ ሆይ፣ ውሸታሞች በየቦታውና በየጠረፉ የበላይ መሪ ይሆናሉ። ሙሴ ለማ ነቢይ ነኝ ብሎ ቢያውጅ ማን ይከለክለዋል? አንድ ቀን ሁጀር ቢን ኡመይር ተጋፍጦት ነበረ። በሰዎች መካከል ሲለፍፍ ነበር። እንዲህም አላቸው፣ እኔ ሙሴ ለማ ነቢይ ነኝ ብሎ መናገሩን ሰምቻለሁ። ከዚያም ሙሰለማ፣ ምን ማለት ነው? ከተናገርክ ንግግርህን ግልጽ አድርገው አታጉተምትም አለው። እውነት እንዲህ አለው? እንዲህ ካለማ የመጀመሪያው ሰው ነው። ከዚያም ክፉኛ ቅጣትን ቀጣው።
መልካም እዚያ ቆይ የተቀሩትን በቡድን በቡድን አርጋ አምጣልኝ እንደ ትእዛዝ አለቃዬ በሙአምር ነው ወይስ በሙሴ ለማ ነው የምታምኑት? በሙሴ ለማ ነው። ወላችሁ ይህ ሙሴ ለማ አጭበርባሪ እንጂ ሌላ አይደለም። ሙሴ ለማ ነብያችን የምትሉት ሰው እናንተ ነብይ ነው። ድርሻችንም እኩል ነው። ለእናንተ ግማሽ ለእኛም ግማሽ አለ። እናንተ አፈንጋጮችና ካዲዎች ናችሁ። አባቀታለ ውሰዳችሁ። ሌሎች ቡድኖችን አምጣልኝ። መጥጃ አይት ነው ብዙ ቆየሳ መጥጃ ለዝርፍ አይደም የሚመለስ አይመስልኝ አንተ የምትበቀለው ይመስልሃል እንዴት አልበቀለው እንዴ ባላ አስቸጋሪ ጊዜ ትቶን ወደ ዝርፍ አይደ ዝርፊያ እንግዲያውስ ይህች ዝርፊያ መጥፊያው ሆነች ማለት ነው በነብያችን ሙሰለማ ላይ ሰላምታ ይወርድ አንተም ላይ ከሰላም በኋላ ሰላም ይስፈን ኻሊድ እና ሰራይቱ ወደ ጁበይላ ደርሷል እርግማን ይወረድበት ወደ አኒፋ ሸለቆ ይመጣል ብለን ስንጠብቀው ነበር ኻሊድ እኛ ምን ፈልገውን ነገር ይፈጽማል ተብሎ ይገመታል እንዴ አላህ ነብይ እንደዚያ ብለን ተስፋ እናደርግ ነበር ሙሐኪም በዚያው ጥረት ውስጥ ይገባል ብለን ነበር እርሱ ግን አልገባ እየሄደ ነው ወይስ መሽጓል? የተጓዘ ነው ያላህ ነቢይ? እንግዲያውስ እዚህ እንመሸጋለን። ይህች ለኻሊድ ሽንፈት ተገቢ የሆነች ምድር ነች። አዲ ቢን ሀቲም፣ አንተ የቀኝ ሰራዊቱን ትመራለህ። እንደ ትእዛዝ አንተ መሪ ዲራር ቢን አዝወር አንተ ደግሞ የግራ ሰራዊቱን ትመራለህ እንደ መሪያችን ትእዛዝ ሸራህ ቢል ቢል ሐስና ደግሞ ከኔ ጋር ሆኖ የመሃል ጦሩን ይመራል ኡሙ አማራ አብዱራህማን በአላህ በረከት እንንቀሳቀስ በሉ በሉ የግራ ጦሩን ትመራለህ ሰምጨ ታዝዣለሁ አንተ ያላህ ነብይ
አንተ ጥፋይል ሆይ የቀኝ ጦሩን ትመራለህ እንደ መሪያችን ትዕዛዝ አንተ ደግሞ ሙሐኪም ከኔ ጋር የማህል ጦሩን ትመራለህ ሰምቼ ታዝዣለሁ ያላ ነብይ የአሸናፊና ቻይ የሆነ ጦር ምትነምታቸው የሚተነፍሱበት ትንሽ ጊዜም ቢሆን በፍጹም እንዳትሰጧቸው ደግሞ አስታውሱ ሁላችሁም አስታውሱ የኻሊድን ጭንቅላት ቆርጦ የሚያመጣልኝ ለርሱ በጀነት ያማረ ህንጻ ይሰጠዋል በጀነት ሙሰይለማ አንተም ነሃር አንተ ቁርአንን ሸምድደህ እምነቱን ተምረህ ያፈነገጥክ ሆይ እናንተም በኑ ሐሊፋዎች ሁላችሁ እኔ ለሁለተኛ ጊዜ ወደ ኢስላም እጠራችኋለሁ በመሐከላችን ጦርነት ይቅርብን ጦርነት ለባል አልባነትና ወላጅ አልባነት ይዳርጋል በመሐከላችንም መቆሳሰል አይኑር ይልቁንም ወንድማማችነትና ወዳጅነት ይስፈን በዚህ ጉዳይ ምን ትላላችሁ እኔ እንደ ነብያችሁ ሁሉ ነብይ እንደሆንኩ ታውቃላችሁ ወደ ቀያችሁ ተመለሱ ለእናንተ እምነት አላችሁ ለእኛም እምነት አለን ሙሰይለማ ከጥመትህ እንድትመለስና እንድትመሰክር ወደ ትክክለኛውም እምነት ወደ ኢስላም እንድትመለስ ሶስት ጊዜ ጠራለሁ እምነታችን እውነተኛ እምነት ነው እንዲህ ያለው ንግግርህን ተው ኻሊድ ደግሞም በእኛና በእናንተ መካከል ሰይፍ እንጂ ሌላ አይደለም ሰይፍ ልጅ ሹራቢል ወደ ሰዎች ሂድና ጥሪ አስተላልፍ እናንተ ሐሊፋ ጎሳ አባሎች ዛሬ ለማንነታችሁ የምትቆረቆሩበት ዕለት ነው ዛሬ የምትሸነፉ ከሆነ ሴቶቻችሁ በምርኮኝነት ይወሰዳሉ ስለ ክብራችሁ ስትሉ ተጋደሉ ሴቶቻችሁን ተከላከሉ ቄያችሁን ጠብቁ እኛ ደግሞ ድል አድራጊዎች ነን እናንተ በመካከል ቦታ ላይ ናችሁ በመከላከል ላይ ቀጥ ብላችሁ ተዋጉ ሊወራችሁ የመጣውን ግደሉት ከእናንተ መካከል አንድም ሰው እንዳይገደል እንዲህ ነው የሐሊፋ ቤተሰቦች እናንተ የአላህ ወታደሮች ሆይ ዲን የሚረጋገጠው ከአላህ ዘንድ ነው ከዚያም ማስታውሱ በአላህ ፈቃድ ስንትና ስንት ቁጥርህን አሳውድን ቁጥረ ብዙ ቡድን አሸንፈዋል አንተ ዝግጁ ነው አብዱራህማን አትጠራጥር ጥቃት እንጀምር ጥቃት ማድረግ የመከላከል ተመራጩ መዳረሻ ነው በሉ በሉ አንጃች በሉ በሰልፋችሁ መሰረት ሁኑ
በሉ በሉ በሉ። የድንበር ዘለልነትን መከላከል ነው። በሉ አጥቋቸው። አጣጫውን የቀየረ ጥቃት አድርሱባቸው። የሐሊፋ ቤተሰቦች ኢክሪማን እንዳሸነፋችሁት አሸነፋችሁ። ሽርሃብልን እንደጨበጣችሁ ጨብጧቸው። ድል እናንተ ነው፣ ጀነትም እናንተ ነች። እናንተ የሐሊፋ ቤተሰቦች ሆይ ተጋደሉ፣ ጀነት አለላችሁ፣ ጀነት አለላችሁ። የኻሊድን ጭንቅላት የኻሊድን ጭንቅላት የኻሊድን ጭንቅላት ነው የምፈልገው። መቷቸው። መንገዱን አስፉላቸው። የጦር ሰፈሩን በር ክፈቱ። ኻሊድ አበቃለት። አላህ አላህ፣ እንዴት ያለ ድል ነው! ይህች ለኻሊድ ማታዳክ ምትነች የምትሆነው። ግን ያ የማየው ነገር ምንድን ነው ሐኪም? እነኛ የጦር ሰፈራቸውን የሚጠብቁ የሙስሊሞች ቅሪት ናቸው። ሴቶቻቸው እንዳይማረኩ የሚጠብቁ ናቸው። ወደፊት ለመቃረብ አይደፍሩ። አንተ ያላ ነብይ፣ ያላ ነብይ፣ እንዴት ነው የኻሊድን ሚስት ትፈልጋታለህ? እሰጣለሁ ሐኪም፣ ችግር የለም አትስጋ። ባይሆን ግን የሆነ የምሰጋው ነገር አለ። ኻሊድ እንደገና የጦሩን አሰላለፍ እንዳይመልሰውና እንዳያጠቃ እሰጋለሁ። አትስጋ ያላህ ነብይ። ከዚህ ጦርነት በኋላ ለኻሊድ አንዳችም ክብር አትኖረውም። ወታደሮቻችንን ከበዋቸዋል። የተረከቡ። እንግዲያውስ ኻሊድ አልተሸነፈማ። ይህማ ሞትን መጋፈጥ ሊሆን ይችላል። የአላህ መልእክተኛ፣ የጌታ እርግማን ይውረድባቸው። እሰጋለሁ ኻሊድ ይመለሳል ብያችሁ ነበር። ይኸው ተመለሰ፣ ይኸው ተመለሰ። ሰዎች መካከል ግቡ፣ የጦር ቦታችሁን ያዙ በሏቸው። የአላህ መልእክተኛ እያላችሁ ነው። በእጃችሁ ያለን ነገር ሁሉ ተዉ፣ ወደ ጦር ሜዳው ተመለሱ። በላንተ ሐኪም በል፣ ወደ ጦር ሜዳው ተመለሱ፣ ወደ ጦር ሜዳው ተመለሱ። መንጠቅና መሰብሰብን ተዉና ወደ ውጊያው ተመለሱ፣ ወደ ውጊያ ተመለሱ።
በአንተ ሙሴለማ እርግማን ይውረድብህ እርግማን ይውረድብህ ያጎቴ ልጆች ለዚህ ዳረቃቸው ሰዎች ሆይ የአረብ ደም ከመፍሰስ ይቆጠብ ውጊያ ቁሙ ወታደሮች ባላዩን በዛሬ እስክታሸንፋቸው ድረስ ንግግር ያለ
ዛሬ ግዴታዬን የምናገረው እናንተ የሙስሊም ስብስቦች ሆይ ክንዳችሁን አጠንክሩ በክራንቻ ጥርሳችሁን ከሱ ጠላታችሁን ተጋደሉ አላህ ከእናንተ ጋር ነው ወደፊት ገስግሱ ወደፊት ገስግሱ መቀመጥ አልቻልኩም መቀመጥ አልቻልኩም መቀመጥ አልቻልኩም ማውረዱኝ አልቻልኩም ማውረዱኝ ጦርነት ማለት መቅደምና ማፈግፈግ ነበር አውረዱኝ አልቻልኩም እናንተ ቁርአን ሰዎች ሆይ ቁርአኑን በተግባር አስጊጡት ቁርአኑን በተግባር አስጊጡት ዛሬ ወደፊት ነው መሸሸለም ዛሬ አንድ ሙእሚን መሸሽ የሚያፍርበት ለት ነው ዛሬ ወደፊት መገስገስ ነው ዛሬ ወደፊት መገስገስ ነው የቀን ሰራዊታችን እየገሰገሰ ነው ያላህ ነብይ ማንከለኛው ጠንክሮ እየተዋጋ ነው ጦርነቱ ተጋግሏል ዛሬ ትሸነፋለህ ኻሊድ ዛሬ አንተ የወሊድ ልጅ ሆይ ዛሬ በላይነት ያበቃለታል የግራ ሰራዊታችን እየሸሹ ናቸው ያላ ነብይ የግራ ሰራዊቶቻችን እየሸሹ ናቸው ይሸሻሉ ይሸሻሉ በግማን ይወረድባቸው ጠላቶቻቸውን መፍጨትን ይፈጩታል ብዬ ሳስብ ነበር በሉ ወደ ግራ ሰራዊቱ ተፋጠኑ ወደ ግራ ሰራዊቱ ፍጠኑ የአላህ እዝነት ይውረድብህ አንተ ሁዘይፋ የአላህ እዝነት ይውረድብህ አበጅህ አብዱራህማን አበጅህ አንተ የኸሊፋው ልጅ አበጅህ አንተ የአቡበከር ልጅ የአላህ እዝነት ይውረድብህ የአላህ እዝነት ይውረድብህ ተፈተንክ ፈተናውን አለፍክ አሁን በአላህ ፈቃድ ይሸነፋል ሙሰይለማ ካልተገደለ በስተቀር በፍጹም የሚሸነፉ አይመስለኝም ታዲያ ገደለዋ ከሰራዊቱ ጀርባ ተደብቆ ሳለ እንዴት ገድለዋለሁ በግልጽ እንዲጋፈጥህ ጋብዘው ካይጤ ባሰፈሪው ነው ሳለ እንዴት መጋጠምን ይደፍራል ታዲያ ምን ታደርጋለህ
ለሌላ ነገር ጋብዘዋል። ወሽይ በኻሊድ አቅራቢያው አታለው እንዳጠቁት ተከላከለ። እንደዛሽኝ ሙአማራ يهاني فالجوج هوي مسيلم الله يمتبقونا يمين كباكبو نبي كونا انين بقلتي قاتمي يلا نبي يتانتي اللون الرات داي قاتم يخوني اللون እኔ አላህ በካዲ ያለ የቀሰረው ሰይፍ ነኝ። ሌላ የሚጋጠመኝ አለ? እኔ ጌቶች ልጅ ነኝ ሰይፌም መሰላልኝ ታላቁ እኮ ሰው ነኝ ዞር የሚባልልኝ ትሰማኛለህ አንተ ሙሰይለማ ምንድን ነው ይሄ ግጥሚያው ለምን ቆመ ወደ ኻሊድ የሚወጣ አንድም ሰው ጠፋ እንዴ ሙሰይለማ ስማይ ሙሰይለማ ና ወደኔ አንተ ሙሰይለማ ወደኔ ጠራሃለሁ ምንድን ነው ይሄ ኻሊድ ለምንድን ነው የሚጠራኝ እንድትጋጠመው ነው የሚጠራ እኔ ኻሊድ ልጋጠመው ወደ እርሷ ትሄድ አባቴ ነብያቶች አይጋጠሙም ሙሰይለማ ይሁን የስምምነት ጋብዛለሁ ፈጥነህ ወደኔ ና ተሰማለህ ከኔ ጋር መደራደር ይፈልጋል ማወያየትና መስማማት ነው የሚፈልገው አንተ ያለ ነብይ ወደ እርሷ አትሂድ አንተ ያለ ነብይ ወደ እርሷ አትሂድ ምናልባትም ሊገል ፈልጉ ይሆናል ሊገልኝ ወደ ድርድር እየጋበሰኝ እንዴት ምናልባትም የያዘው ሐሳብ የኛንም የነሱንም ደም ከመፍሰስ የሚጠብቅ ይሆናልና ሄድለታል ግን በታላቅ ጥንቃቄና ንቃት ላይ ሁን ይሁን ለድርድር የጋበዝኩ ነው ሙሰይለማ ናና እንስማማ ከመጋደል የተሻለ ነው በል አለቃይ ኻሊድ ሙሰይለማ ከመጣ በጦሪ ወግቼ ልግደለው ወፍጹ ያማተለል ይሆናል ኻሊድ ደግሞ አያታልልም ፍቀድልኝ ልግደለው ከዚያም አንተንም ዓለምንም ከሱ ገላግላችኋለሁ ይልቁንም ከጀርባዬ ቆይ ከኔ ማታለልንም ተከላከልልኝ እኔ ምልክት ሰጣችሁ ጥቃት ፈጽሙ እንዳዘስከኝ ሙሰይለማ ይሆኔ እየጠበቅኩ ነው ሙሰይለማ ና ወደኔ ቅረብ ወደዚህ እንደራደር በምን ጉዳይ ላይ ነው እንድንደራደር የምትፈልገው ኻሊድ ጉዳቷን በማዕከላችን የምታዞረውን ጦርነት ለማክተም ነው በአላህ ይሁንብኝ የምታበቃል መሰለኝም እናንተ ብርቶች ናችሁ እኛም ብርቶች ነን
አንድ ላይ ሆነን በሌላ ጣላት ላይ ለምን አንተባበርም ሙሰይለማ? እነኛ ጣላቶች እትኞቹ ናቸው? ፎርስና ሩሞሽ ናቸው ሙሰይለማ። ከኢራቅና ከሻምና ፈጣቸው። ከዚያም ሀብታቸውና ንብረታቸው እኛ ይሆናል። ምድራቸው ያከማቹት ሀብት ሁሉ። ጉዳዩ እንዲህ ከሆነ ለምንድነው ቁረይሾች በእኛ ላይ ድንበርም ያልፉት? ለመሐመድ መልእክት ከላኩኝ ረጅም ጊዜ አልፏል። የግዛቱ ግማሽ ለኛ ይሁን ሌላው ደግሞ ለቁረይሽ ብየው ነበር። ነገር ግን ቁረይሾች ድንበር ዘለል ህዝቦች ናቸው። አይ አይ በዚህኛው ዙር ቁረይሾች ድንበር ከሚያልፉት አይሆንም ሙሰይለማ። ተረጋጋ። በደስታም በችግርም አብረን እንሆናለን። ለኛ የሚሆነው ላንተም በእኛ ላይ ያለው ባንተም ይሆናል። ወላሂ ትክክል። እንደውም ከፈለክ ሁሉን ነገር እኩል አድርገን እንካፈላለን። ለኛ ግማሽ ንብረት ከሆነልን የትኛውን ግማሽ ነው የምትሰጠን? ለኛ የሩም ንብረት፣ ላንተ ደግሞ የፋርስ። የኪስራ ዙፋንና ከወርቅና ከብር ሁሉ በእጁ ያለው ላንተ ይሆናል። በኔ ታምናለህ ኻሊድ? አንድ ቀን በኔ ታምናለህ? በዚህ ጉዳይ ራእይ መጥቶልኛል። በሉ በሉ አንድም እንዳትተዋቸው።
በሉ ወደ ውስጥ ግቡ። በሩን ዝጉት! በሩን ዝጉት! አረ በሩን ዝጉት! ይከፍቷታል! ይሰባብሯታል! እንዴት ያለ እርግማን ነው! የተረገሙ! ምን ማድረግ እንችላለን ጡፈይ? ወዴት እንሂድ? አጥፍተናል የአላህ ነቢይ! እዚያው ሜዳ ላይ መጋፈጥ ነበረብን። ከዚያ ውጭ ሌላ ምርጫ አልነበረንም ጡፈይ። እንግዲያውስ ከደጃፉ ራቅ በል። እዚያ አስተማማኝ ቦታ አለ የአላህ ነቢይ። አስተማማኝ ቦታ? አሁን አስተማማኝ ቦታ ግን ያ አስተማማኝ ቦታ የት ነው ያለው ጡፈይ? እዚያ ወደ ኋላ አካባቢ ነው የአላህ ነቢይ። በል ፍጠን የአላህ ነቢይ፣ ይንቀጥል። ተከተሉኝ፣ ተከተሉኝ፣ ተከተሉኝ። እኔ እኔም ተከተሉኝ፣ ተከተሉኝ። አሁን ወጥመድ ውስጥ ገብተሃል አንተ ሙሰይለማ፣ ወዴት ታመልጣለህ? አድይ ይህንን አጥር አምባር የእጅ አንጓን እንደሚሸፍነው ሙሉ ከበባ እንድታደርግ እፈልጋለሁ። እገታ ነው እንዴ ኻሊድ? አሁን እገታ ነው አድይ፣ ግን እገታን በጣም እጠላለሁ። ይህች ምንድን ነች? አበልፈት ማስወንጨፊያ ነች። ያችስ? በር ማፍረሻ ነች። ራቡ ይችን ዘዴ ከየት አመጣችኋት? አበልፈት የሰልማን አልፋሪሲ የፈጠራ ውጤት ነች። እንዳንተ ያለውን ሰው ከየት ላምጣው? የፋርሱ ሰልማን እያናገርከኝ ነው አባ ሱለይማን? ይህንን እርጉም አጥር እንዴት አድርገን እንደምናፈርሰው እያሰብኩ ነው። የተረገም ገመዶችም መንጠልጥያ ሜንጦዎችም የሉንም። እነርሱ ደግሞ ከአጥሩ ጀርባ ሆነው ይጠባበቁናል። ፈልገን እናመጣታለና። ከየት አድይ? ከመካ? ከመዲና ነው? አይደለም፣ ከራሷ ከየማማ ነው። ጥላቶቻችን እነርሱን የምንገድልበትን ይሰጡናል ትላለህ? ይህን ነገር አታስበው። ታዲያ ምን በጀ? ኻሊድ፣ እኔን ተሸክመኝ ወደ አትክልት ስፍራ ውስጥ ይወርውሩኝ። ኻሊድ፣ ይህ በር የግድ መከፈት አለበት። ቀስተኞች በቀስት ወደ አትክልት ስፍራ ወርውሩ። ደጃፉ አካባቢ ትኩረት አድርጉ። በሉ ዲራርን ወደ አጥሩ ተሸከሙት፣ ከፍ አድርጉት።
እናንተ የሐኒፋ ልጆች ሆይ እጅ ስጡ ሰላም ትሆናላችሁ። የምስክርነት ቃል የሰጠን ሰው ተውት፣ የሰለመን ሰው ተቀበሉት። በሉ በሉ። የት ወሰነው ጥፊ? ዘኔ አላህ ነብይ። በሉ በሉ በሉ። እናንተ ሐኒፋ ልጆች ሆይ እናንተ ሐኒፋ ልጆች ሆይ በጥሞና አዳምጡኝ፣ በጥሞና አዳምጡኝ። ክብራችሁን ተከላከሉ፣ አለበለዚያ ለዘላለም በውርደት ውስጥ ነው የምትኖሩት። ተጋደሉ የሐኒፋ ዘሮች፣ እኔ ጀነትን ቃል እገባላችኋለሁ። ተጋደሏቸው። እነሱም በመቃደል ቀጥሉበት። እኔ ጀነትን ቃል ገባላችኋለሁ። ጀነትን ቃል ገባለሁ። የታለ ያ ቀጣፊ? ያውና ከፊት ነው። ያ ቀጣፊማ ዛሬ አልቀለታል፣ የትም አያመልጥም። እንሂድ። ምስጋና ለአንተ ይሁን ጌታዬ፣ ሰማዕትነትን ሰጠኸኝ።
አላህ ሆይ ከዚህ በፊት ወደ መልእክተኛ ልብ እጅግ ተወዳጅ የሆነ ሰው ገድያለሁ። አሁን ደግሞ መልእክተኛ ልብ ዘንድ እጅግ የሚጠላ ሰው ገድያለሁ። አላህ ሆይ ይህን ቀጣፊ ሙሰለማን በመግደሌ የሐምሳን ግድያ ይቅር። ሙሰለማ ተገደለ። ቀጣፊው ተገደለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኻሊድ የጦር ሜዳው ወደ ቀራነት እየተለወጠ ነው። ፀሐዩ ከአድማሱ ልጠልቅ ነው። ምን ይሻላል? ሙስሊሞች ከመጋደል እንዲቆጠቡና እንዲያፈገፉ ነገራቸው። የተቀሩትን ካዲዎች በቁጥጥር ስር አውሏቸው። እናንተ ሙስሊሞች ሆይ ከመዋጋት ተቆጠቡ። ምርኮኞችን እሰሯቸው። ወደ ኻሊድ ተሰብሰቡ፣ ወደ ኻሊድ ተሰብሰቡ፣ ወደ ኻሊድ ተሰባሰቡ። ምርኮኞቹ የት አሉ? ምንም ምርኮኛ አላየሁም። ከነርሱ ማንም አልተረፈም። እስከ መጨረሻው እስትንፋሳቸው ነው የተጋደሉት። ሙሰለማ እርግማን ይውረድበት፣ የእሱ ጥፋት ነው። ጀነት ቃል እገባላችኋለሁ አላቸውና አመኑት። ቀጣፊ ውሸታም ህዝቦቹን ጨርሶ ወደ ጥፋት ሀገር ወሰዳቸው። ግን እኮ እኛ ባለድሎች ነን። ለምንድን ነው የሁሉ ሀዘንና ትጋዜ? በደም የተለወሰ ድል ነው ዲራር፣ በደም የተለወሰ ድል። እንደዚያም ቢሆን ድል ነው፣ እንደውም ታላቅ ድል ነው። እንኳን ተፈጸመ የሚያስብል ነው። ኻሊድ የልፋት ውጤት ነው። አሁን ዝም ማለት እንጂ ሌላ አይገባንም። ዝም ማለት ብቻ። እስኪ አድምጥ፣ ጩኸት ይሰማሃል? እንቅስቃሴ ይታያል? ጸጥታ ብቻ ነው ያለው። የሞት ጸጥታ፣ የሞት ጸጥታ ከቦናል። ጌቴ በተደጋጋሚ አስቀይም ይሆን? ጌቴ በእነዚህ አይኖች፣ በእነዚህ እጆች፣ በእነዚህ እግሮች ወንጂ ይሆን አስቀይም ይሆን? ጌቴ ምን እንደሚያደርገኝ ይቅጣኝ ወይም ይቅር ይበለኝ አላውቅም። ማንም ከሮም አማልክት ውጪ የሆነን አምልኮት የሚያመልክ ሰው ሁሉ ይገደላል። ይገባሃል? አይሁዶችን መዋረድ በጭራሽ አይገባህም። ዞር በል አንተ ሽማግሌ። እሺ ብሉቶኒዮስ ሴክቶስ፣ ከመሞትህ በፊት የምትናገረው ነገር አለ? ኢሳ እንዲህ ብሏል፣ በድቅድቅ ጨለማ መግለጽ የምትፈሩትን እውነታ እንኳን ባሪያዎቹን ሊያድንና ራሱን ለማዳን ባለመቻሉ አይሁዶች ሰቀሉት። ተመልከት የአምላካችንን የጁፒተር ልጅ አፖሎንን፣ ችሎታውንና ስልጣኑን፣ እንደዚሁም የነዚያን አማልክት ደካማነትና ወራዳነት። አደለሳት ሸፈልጋል። በአፖሎን ፊት በኢሳ ጌታ መካድሽን ትናገራለሽ አትናገር? እኔ ጣውጣትን አልገዛም፣ ከአንድ አምላክ ውጪም አላመልክም። ለሮም አማልክታት ለመስገድና ቁርባን ለመስጠት ዝግጁ ነሽ? ጣውጣቱ ይረገሙ።
الحمد لله على الإسلام دين العلا والعز والسلام الحمد لله على الإسلام دين العلا والعز والسلام أنا إلا قلسي هونكون ياستن كاكبت جانجي للا إلا اللهم الواجب فاتقوا الله وأطيعون الله أنت عززت وين فروت أنين أنت عززون بلو نبي الله نوح عليه السلام دعوات شون كتلوا كزيام አላህን ፍሩ እኔን ተከተሉኝ ታዘዙኝ የምትለው ስልጣን ፈልገ ጥቅም ፈልገ አይደለም ወይ እንዳይሏቸው የሰሙድ ህዝቦች መልእክተኞችን አስተባበሉ اذ قال لهم اخوهم صالح ወንድማቸው صالح ለነሱ ባለ ጊዜ الا تتقون ጌታችሁን አትፈሩም ምን ባላቸው ጊዜ اني لكم رسول امين እኔ ለናንተ ታማኝ መልእክተኛ ነኝ فاتقوا الله واطيعون الله انفروا لن يمتازوا الدنيا ፍጹም አባቴ خالد እንዴ ያለ ስህተት ይፈጽማል በያል ግን ይህ የሙናፊቁ ምን አደረገ የጦር ሙርከኛውን ለራሱ ሚስት አደረጋት ይላሉ ሊፋው በፍጥነት خالد በእውነት መጣ እንዴት መች ንገረኝ መስዑድ ለምን እንደመጣ አላውቅም መመቤቴ እስክመለስ ድረስ ጠብቂኛለሽ በፍጹም خالد እኔ መቆየት አልችልም ወደ ጎሳዎቼ መሄድ አለብኝ ወገኖቼ ይፈልጉኛል እንደፈለክሽ አንቺ አሁን ነፃነሽ ሌላ ነፃነሽ እኔ ሙሴ ለማን ለመዋጋት ሲሄድ አንቺም ወደ ወገኖችሽ ትሄጃለሽ ግን እኔ ለመቼም አልረሳሽም በሕይወትስ ካለው ድረስ አልረሳሽም እኔም እንደዚሁ ለመቼም አልረሳሽም
አቡ ቀጣዳ እዚህ ነው ያለው። የተሸነፋችሁ ይመስለኛል። አልተሸነፍንም። ግን ድል አላደረግንም። ይሄ ሙሰይለማን ኃይል ያጠናክረዋል። በራሱ ያለውንም መተማመን ይጨምርለታል። ያሰብነው ነገር ሌላ ነበር። ነገር ግን ያላሰብነው ነገር ገጠመን። ይሄ ሙሰይለማን ተንኮለኛና ከሃዲ ነው። ቆሻሻ ሰረኛና የተረገመ ነው። ኪሳራውስ? ኪሳራማ አለ። በእነኛ ሰማታት ጉዳይ በጣም ነው ማዝነው። ኸሊፋው ግን ከእናንተ በላይ ያዝናል። ወየውልኝ፣ የኸሊፋን ጉዳይ ምን እንደሚሻለኝ እንጃ። የኸሊፋው መልእክት ነው። የኸሊፋው መልእክት? ኸሊፋው ከካሊድ ጋር እንድቀላቀል ነው የሚፈልጉት። ምን አለ ሙሰይለማን ለማጥቃት ባልቸኮልኩ። ፍጠን አቡ ቀታዳ፣ ኻሊድንና ረዳቶቹን ይዤልህ እስክመጣ ድረስ እዚሁ ቆየኝና አካባቢህን ጠብቅ። አላህ ይጠብቅ። ሰላም ሁኚ። ሰላም ሁኚ አንቺ የንጽህናና የቃል ኪዳን ጠባቂ። ሰላም ሁኚ አንቺ ውብ ሴት። ሰላም ሁን። ሰላም ሁን አንተ የጀግኖች ተምሳሌት፣ አንተ የክብር መገለጫ። ሰላም ሁን አንተ መልከ መልካም ወንድ። ሰላም ካንቺ ጋር ትሁን። السلام عليكم. وعليكم السلام ورحمة الله.
شراهبيل سهتت سرتوا لابو كتادا السم سهتتو نعملو تسات قبتوتا لمسيلما كهدتن الناجم برما لفنش أمرو اللات متسات مني تكمل بلو نقلاكلو نا مسمع ماتنو ميفلقو انت يالا نبي ودر سواتيد انت يالا نبي ودر سواتيد من هالباتم اللي قال لي فلقوا هنا اللي قال لي وده دردر يقابة سنين ديت من هالباتم يازو حسابي إن يعني من السنم درم كمفسة سمي طبك هنا اللي بنا هيد اللي تعالى جن بتعلق نكاك إنا نكاتل عيون يهول لي لدردر يقابس كله مسيلمة نان نان نسماما كما قادر يتشاننه بل علقائي خالد مسيلمة كمتا بتقري وقتش يلقدلو وفتسو يا ما تللي هنا الخالد دقموا يتللم فكاد اللي يلقدلو كزيا ما انتنم عالمنم كسو قلاقلا شوالو يلقونم كجربة يكوي كاني ما تللم تكلاكل اللي اني ملك تستطعشو كات فتسمو እንዳዘስከኝ ሙሰይለማ ይሆነ የተጠበቁ ነው ሙሰይለማ ነው ደኔ ቅረብ ወደዚህ እንደራደር በምን ጉዳይ ላይ ነው እንድንደራደር የምትፈልገው ኻሊድ ጉዳቷን በማከላችን የምታዞረን ጦርነት ለማክተም ነው ባላ ይሁንብኝ የምታበቃል መሰለኝም እናንተ ብርቶች ናችሁ እኛም ብርቶች ነን አንድ ላይ ሆነን በሌላ ጠላት ላይ ለምን አንተባበርም ሙሰይለማ እነኛ ጠላቶች እጥኞቹ ናቸው ፎርስና ሩሞች ናቸው ሙሰይለማ ከኢራቅና ከሻምና ፈጣቸው ከዚያም ሀብታቸውና ንብረታቸው እኛ ይሆናል ምድራቸው ያከማቹት ሀብት ሁሉ ጉዳዩ እንዴ ከሆነ ለምንድነው ቁረይሾች በእኛ ላይ ትንበርም ያልፉት ለሙሐመድ መልእክት ከላኩኝ ረጅም ጊዜ አልፏል የግዛቱ ግማሽ ለኛ ይሁን ሌላው ደግሞ ለቁረይሽ ብየው ነበር ነገር ግን ቁረይሾች ትንበር ዘለል ህዝቦች ናቸው አይ አይ በዚህኛው ዙር ቁረይሾች ድንበር ከመያልፉት አይሆንም ሙሰይለማ ተረጋጋ በደስታም በችግርም አብረን እንሆናለን ለኛ የሚሆነው ላንተም በእኛ ላይ ያለው ባንተም ይሆናል ወላሂ ትክክል እንደውም ከፈለክ ሁሉን ነገር እኩል አድርገን እንካፈላለን ለኛ ግማሽ ንብረት ከሆነልን የትኛውን ግማሽ ነው የምትሰጠን ለኛ የሩም ንብረት ላንተ ደግሞ የፋርስ የኪስራ ዙፋንና ኮርቅና ከብር ሁሉ በእጅ ያለው ላንተ ይሆናል በኔ ታምናለህ ኻሊድ አንድቀም በኔ ታምናለህ በዚህ ጉዳይ ራይ መጥቶልኛል በሉ በሉ አንድም እንዳጣዋቸው
በሉ በሉ ወደ አትክልት ስፍራው። ይከፍቷታል ይሰባብሯታል። እንዴት ያለ እርግማን ነው የተረገሙ! ምን ማድረግ እንችላለን? ጥፈይ ወዴት እንሂድ? አጥፍተናል ያላህ ነቢይ፣ እዚያው ሜዳ ላይ መጋፈጥ ነበረብን። ከዚህ ውጭ ሌላ ምርጫ አልነበረንም። ጥፈይ እንግዲያውስ ከደጃፉ ራቅ በል። እዚህ አስተማማኝ ቦታ አለ ያላህ ነቢይ። አስተማማኝ ቦታ? አሁን አስተማማኝ ቦታ ግን የአስተማማኝ ቦታ የት ነው ያለው? ጥፎይ እዚያ ወደ ኋላ አካባቢ ነው። ያላህ ነቢይ በልፍጠን፣ ያላህ ነቢይ እንቀጥል። ተከተሉኝ፣ ተከተሉኝ፣ ተከተሉኝ። እኔ እኔም ተከተሉኝ፣ ተከተሉኝ። አሁን ወጥመድ ውስጥ ገብተሃል አንተ ሙሰይለማ፣ ወዴት ታመልጣለህ? አድይ ይህንን አጥር አምባር የእጅ አንጓን እንደሚሸፍነው ሙሉ ከበባ እንድታደርግ እፈልጋለሁ።
እገታ ነው እንዴ ኻሊድ? አሁን እገታ ነው አዲይ ግን እገታን በጣም እጠላለሁ። ይህች ምንድን ነች? አበልፈት ማስወንጨፊያ ነች። ያችስ? በር ማፍረሻ ነች። ራቡ ይችን ዘሬ ከታ መጣጫው ታበልፈት የሰልማን አልፋሪሲ የፈጠራው ጥይት ነች። እንዳንተ ያለውን ሰው ከት ላንተው የፋርሱ ሰልማን ያናገርከኝ ነው አባ ሱለይማን? ይሄንን እርጉም አጥር እንዴት አድርገን እንደምናፈርሰው ያሰብኩ የተረከም ገመዶችም መንጠልጥያ ሚንቶችም ይሉን እነርሱ ደግሞ ካጡር ጀርባ ሆነው ይጣባቁናል። ፈልገንና መጣታለና ከየት አዲይ? ከመካ? ከመዲና ነው? አይደለም ከራሷ ከየማማ ነው። ጥላቶቻችን እነርሱን የምንገድልበትን ይሰጡናል ትላለህ? ይሄን ነገር አታስበው። ታዲያ ምን በጀ? ኻሊድ እኔን ተሸክመኝ ወደ አትክልት ስፍራ ውስጥ ይወርውሩኝ። ኻሊድ ይህ በር የግድ መከፈት አለበት። ቀስተኞች በቀስቶ ወደ አትክልት ስፍራ ወርውሩ። ደጃፉ አካባቢ ትኩረት አድርጉ። በሉ ዲራርን ወደ አጥሩ ተሸከሙት። ከፍ አድርጉት። ያረካች ሰዎች ሆይ ያረብ ደም ከመፍሰስ ይቆጠብ። ውጊያ ቁሙ። ኻሊድ እኮ ነው
ዝም በል አንተ ዝም በል እናንተ ልጆች ሆይ ሙስሊሞች ከተሸነፉ በኋላ እንደገና ይመለሱ ድሪኛ እንደነበረ በርግጥ አይታችኋል ምርኮን ለመሰብሰብ ስትሯሯጡ ድሉን አጣችሁ ለሁለተኛ ጊዜም ደግማችሁ እንዳታጡት ለምንም ነገር አትበገሩ ተላታችሁን ግደሉት በደንብ አርጋችሁ ያዟቸው እሳት አቀጣጣዩን እንዳትሁት እሳት አቀጣጣዩን አትተውት እሳት አቀጣጣዩን አትተውት ራእይ የታለ የታለ ራእይ የታለ ራእይ እናንተ ቁርአን ሰዎች ሆይ ቁርአኑን በተግባር አስጊጡት ቁርአኑን በተግባር አስጊጡት ዛሬ ወደፊት ነው መሸሸለም ዛሬ አንድ ሙእሚን መሸሽ የሚያፍርበት ለት ነው ዛሬ ወደፊት መገስገስ ነው ዛሬ ወደፊት መገስገስ ነው የቀን ሰራዊታችን እየገሰገሰ ነው ያላህ ነብይ ማንከለኛው ጠንክሮ እየተዋጋ ነው
ጦርነቱ ተጋግሏል። ዛሬ ትሸነፋለህ ኻሊድ። ዛሬ አንተ የወሊድ ልጅ ሆይ ዛሬ በላይነት ያበቃለታል። የግራ ሰራዊታችን እየሸሹ ናቸው። ያላ ነብይ የግራ ሰራዊታችን እየሸሹ ናቸው። ይሸሻሉ ይሸሻሉ። በርግማን ይውረድባቸው። ጠላቶቻቸውን መፍጨትን ይፈጩታል ብዬ ሳስብ ነበር። በሉ ወደ ግራ ሰራዊቱ ተፋጠኑ፣ ወደ ግራ ሰራዊቱ ፍጠኑ። የአላህ እዝነት ይውረድብህ አንተ ሁዘይፋ፣ የአላህ እዝነት ይውረድብህ። አበጅህ አብዱራህማን፣ አበጅህ አንተ የኸሊፋው ልጅ፣ አበጅህ አንተ የአቡበከር ልጅ። የአላህ እዝነት ይውረድብህ፣ የአላህ እዝነት ይውረድብህ። ተፈተንክ፣ ፈተናውን አለፍክ። አሁን በአላህ ፈቃድ ይሸነፋሉ። ሙሰይለማ ካልተገደለ በስተቀር በፍጹም የሚሸነፉ አይመስለኝም። ታዲያ ግደለዋ። ከሰራዊቱ ጀርባ ተደብቆ ሳለ እንዴት እገድለዋለሁ? በግልጽ እንዲጋፈጥህ ጋብዘው። ከአይጥ የባሰ ፈሪ ሆኖ ሳለ እንዴት መጋጠምን ይደፍራል? ታዲያ ምን ታደርጋለህ? ለሌላ ነገር ጋብዘዋለሁ። ወህሺይ በኻሊድ አቅራቢያ ሁን፣ አታለው እንዳያጠቁት ተከላከል። እንዳዘሽኝ ሙአማራ። የኻሊፋ ልጆች ሆይ ሙሰይለማ አላህ የሚጠብቀውና የሚንከባከበው ነቢይ ከሆነ እኔን በግልጽ ይጋጠመኝ። ያላ ነቢይ ዳንተ ያለው ነው ራዳ ይጋጠም። ይኸውን ያለውልህ እኔ አላህ በካዲ ያለ የቀሰረው ሰይፍ ነኝ። ሌላ የሚጋጠመኝ አለ? እኔ ጌቶች ልጅ ነኝ፣ ሰይፌም የሰላልኝ።
ታላቁ እኮ ሰው ነኝ ዞር የሚባልልኝ ተሰማኛል አንተ ሙሰይለማ ምንድን ነው ይሄ ግድሚያው ለምን ቆመ ወደ ኻሊድ የሚወጣ አንድም ሰው ጠፋ እንዴ ሙሰይለማ ስማይ ሙሰይለማ ና ወደ እኔ አንተ ሙሰይለማ ወደ እኔ እጠራሃለሁ ምንድን ነው ይሄ ኻሊድ ለምንድን ነው የሚጠራኝ እንድትጋጠመው ነው የሚጠራ እኔ ኻሊድ ልጋጠመው ወደ እርሷ ትሄድ አባቴ ነቢያቶች አይጋጠሙም ሙሰይለማ ይኸው እኔ ስምምነት ጋብዝሃለሁ ፈጥነህ ወደ እኔ ና ትሰማለህ ከኔ ጋር መደራደር ይፈልጋል ከኔ ጋር መወያየትን አለቃይ ሽራቢል ተመልከት ወደዚያ ተመልከት እንኳን ደህና መጣ አባ ሱለይማን በሉ እንሂድ ሙሰይለማ እንዲህ ያለ ኃይል ይኖረዋል ብዬ አላስብም ነበር 40,000 ወታደሮች ከዚያም በላይ ሊሆን ይችላል ሰውየው ሰዎችን ከማሞኘትና ከማቄ ላይ ወገደ የቱን ያክል ቢሆንም አትስጉ ልንሰጋ ይገባል መስጋት መዳን ነው ዲራር መዳን አሁን መስጋት መዳን ነው አንድ ሰው ሲሰጋ ከጠላቱ የሚከላከልበት ልብስ ይለብሳል ካለበት ሁኔታ 1000 ጊዜ ያነሰ ቢሆንም እርሱን ማሸነፊያ ሂሳቡን ያስብለታል የርሱ ኃይል ከኛ ኃይል ጋር ሲነጻጸር በሶስት እጅ የሚበልጥ መሆኑን ልንገነዘብ ይገባል እኛ ከነርሱ ጋር سنነጻጸር የነርሱ 1/3ኛ ነን ማለት ነው ግን በአላህ ፍቃድ እናሸንፋቸዋለን እርግጠኛ ነህ ያላቀ መዳፈር አይሆንም የጦር አሰላለፋችንን ከተበቅን የተስማማንበትን ነገር ከፈጸምን እናሸንፋቸዋለን አዲይ አጥብቀን ይዘን ባለድል እንሆናለን በአላህ ፍቃድ በአላህ ፍቃድ ንጋት ላይ እንንቀሳቀሳለን
خالد كبزو جيزي وديه زي هكبابي نيالو اما تعلو يلان جنسو اي متع ايه دعلو يلان كنسي متع لأيين الله لبو لاي فرعات زرتو بتعلمنا لما متعت عيد افرم ያላህ ነቢ ሆይ ያላህ ነቢ ሆይ የኻሊድ ሰራዊት እየመጣ ነው ማን ያልክ ነው ምን ዜና አለ አባኩ ታዳ? ሙሰለማ የጦር ሰራዊቱን ዘው ደሸለቆ እየተንቀሳቀሰ ነው። والله ሰግቼ ነበረው ይሄንን ነው። ይህች ለሊት የምናሳልፍበት አስተማማኝ ቦታ አንፈልግ። አንተ ደግሞ አባካ ታዳ እንቅስቃሴውን በየሰዓቱ ተከታተል። በል የጦር መሪያችን የጦር መሪያችን አባቀታዳ የሙሴ ለማው ታደረው ይዞ መጥቷል የምስራች አባ ሱለይማን 40 ሰዎችን ማርከነ 40 ሰዎች የት መች እዚያ ነው ወደ ኢማማ መገንጠያ በኑ አሚሮችን በመዝረፍ ላይ ነበሩ ከዚያ ኢማማ መገንጠያ ሲደርሱ ተኝተው ሳሉ ወረረናቸው መሪያቸው ማን ነው መጥጃ መጥጃ ቢን ወራራን የተባረክ ሰው ነህ አባ ቀታዳ የተባረክ ፈረሰኛ አሁኑን ይዛምጣልኝ አንተ የሙሴ ለማቀኛ አዝማች መጥጃ ነህ አሁን ኻሊድ አንተ ከሃዲ አፈንጋጭ አሁን በእጅ ገብታል ምንም ማድረግ ይመስላል የተከበረ ሰው ነው የተከበረ ሰው እጅ ላይ ወደቀው የተከበረ ግን ሙሴ ለማን ተከትልሃል ሙሴ ለማ ደግሞ ለራሱ ጠሞ ሰዎችን ያጠመመ ሸይጣን ነው والله እርሱ አንተ እንዳልከው ነው ግን ጌታዬ በአላህ ይሁንብህ አንድ ሰው በአካባቢ ያለ ሰው ሁሉ ቢያብድ አይምሮ ምን ይጠቅመዋል ቢሆንም እንዲህ ያለን ውሸታም እንዴት ብላችሁ ነው እነተኛ አድርጋችሁ የተቀበላችሁት ጌታዬ ሆይ ውሸታሞች በየቦታውና በየጠረፉ የበላይ መሪ ይሆናሉ ሙሴ ለማ ነብይ ነኝ ብሎ ቢያውጅ ማን ይከለክለዋል አንድ ቀን ሁጀር ቢኑ መሄር ተጋፍጦት ነበር በሰዎች መሐከል ሲለፍፍ ነበር እንዲህም አላቸው እኔ ሙሴ ለማ ነብይ ነኝ ብሎ መናገሩን ሰምቻለሁ ከዚያም ሙሰለማ ምን ማለት ነው ከተናገርክ ንግግርህን ግልጽ አድርገው አታቅጠምጥም አለው እውነት እንዲህ አለው እንዲህ ካለማ የመጀመሪያው ሰው ነው ከዚያም ክፉኛ ቅጣትን ቀጣው
መልካም እዚያ ቆይ የተቀሩትን በቡድን በቡድን አርጋ አምጣልኝ እንደ ትእዛዝ አለቃዬ በሙአምር ነው ወይስ በሙሴ ለማ ነው የምታምኑት? በሙሴ ለማ ነው። ወላችሁ ይህ ሙሴ ለማ አጭበርባሪ እንጂ ሌላ አይደለም። ሙሴ ለማ ነብያችን የምትሉት ሰው እናንተ ነብይ ነው። ድርሻችንም እኩል ነው። ለእናንተ ግማሽ ለእኛም ግማሽ አለ። እናንተ አፈንጋጮችና ካዲዎች ናችሁ። አባቀታለ ውሰዳችሁ። ሌሎች ቡድኖችን አምጣልኝ። መጥጃ አይት ነው ብዙ ቆየሳ መጥጃ ለዝርፍ አይደም የሚመለስ አይመስልኝ አንተ የምትበቀለው ይመስላል ናር እንዴት አልበቀለው እንዴ ባላ አስቸጋሪ ጊዜ ትቶን ወደ ዝርፍ አይደ ዝርፊያ እንግዲያውስ ይህች ዝርፊያ መጥፊያው ሆነች ማለት ነው በነብያችን ሙሰለማ ላይ ሰላምታ ይወርድ አንተም ላይ ከሰላም በኋላ ሰላም ይስፈን ኻሊድ እና ሰራይቱ ወደ ጁበይላ ደርሷል እርግማን ይወረድበት ወደ አኒፋ ሸለቆ ይመጣል ብለን ስንጠብቀው ነበር ኻሊድ እኛ ምን ፈልገውን ነገር ይፈጽማል ተብሎ ይገመታል እንዴ አላህ ነብይ እንደዚያ ብለን ተስፋ እናደርግ ነበር ሙሐኪም በዚያው ጥረት ውስጥ ይገባል ብለን ነበር እርሱ ግን አልገባ እየሄደ ነው ወይስ መሽጓል? የተጓዘ ነው አላህ ነቢይ እንግዲያውስ እዚህን መሽጋለን ይህች ለኻሊድ ሽንፈት ተገቢ የሆነች ምድር ነች አዲ ቢን ሃቲም አንተ የቀኝ ሰራዊቱን ትመራለህ እንደ ትእዛዝ አንተ መሪ ዲራር ቢን አዝወር አንተ ደግሞ የግራ ሰራዊቱን ትመራለህ እንደ መሪያችን ትእዛዝ ሸራህ ቢል ቢል ሐስና ደግሞ ከኔ ጋር ሆኖ የመሃል ጦሩን ይመራል ኡሙ አማራ አብዱራህማን በአላህ በረከት እንንቀሳቀስ በሉ በሉ የግራ ጦሩን ትመራለህ ሰምጨ ታዝጃለሁ አንተ ያላህ ነብይ
አንተ ጥፋይል ሆይ የቀኝ ጦሩን ትመራለህ እንደ መሪያችን ትዕዛዝ አንተ ደግሞ ሙሐኪም ከኔ ጋር የማህል ጦሩን ትመራለህ ሰምቼ ታዝዣለሁ ያላ ነብይ የአሸናፊና ቻይ የሆነ ጦር ምትነምታቸው የሚተነፍሱበት ትንሽ ጊዜም ቢሆን በፍጹም እንዳትሰጧቸው ደግሞ አስታውሱ ሁላችሁም አስታውሱ የኻሊድን ጭንቅላት ቆርጦ የሚያመጣልኝ ለርሱ በጀነት ያማረ ህንጻ ይሰጠዋል በጀነት ሙሰይለማ አንተም ነሃር አንተ ቁርአንን ሸምድደህ እምነቱን ተምረህ ያፈነገጥክ ሆይ እናንተም በኑ ሐሊፋዎች ሁላችሁ እኔ ለሁለተኛ ጊዜ ወደ ኢስላም እጠራችኋለሁ በመሐከላችን ጦርነት ይቅርብን ጦርነት ለባል አልባነትና ወላጅ አልባነት ይዳርጋል በመሐከላችንም መቆሳሰል አይኑር ይልቁንም ወንድማማችነትና ወዳጅነት ይስፈን በዚህ ጉዳይ ምን ትላላችሁ እኔ እንደ ነብያችሁ ሁሉ ነብይ እንደሆንኩ ታውቃላችሁ ወደ ቀያችሁ ተመለሱ ለእናንተ እምነት አላችሁ ለእኛም እምነት አለን ሙሰይለማ ከጥመትህ እንድትመለስና እንድትመሰክር ወደ ትክክለኛውም እምነት ወደ ኢስላም እንድትመለስ ሶስት ጊዜ እጠራለሁ እምነታችን እውነተኛ እምነት ነው እንዲህ ያለው ንግግርህን ተው ኻሊድ ደግሞም በእኛና በእናንተ መካከል ሰይፍ እንጂ ሌላ አይደለም ሰይፍ ልጅ ሹራቢል ወደ ሰዎች ሂድና ጥሪ አስተላልፍ እናንተ ሐሊፋ ጎሳ አባሎች ዛሬ ለማንነታችሁ የምትቆረቆሩበት ዕለት ነው ዛሬ የምትሸነፉ ከሆነ ሴቶቻችሁ በምርኮኝነት ይወሰዳሉ ስለ ክብራችሁ ስትሉ ተጋደሉ ሴቶቻችሁን ተከላከሉ ቄያችሁን ጠብቁ እኛ ደግሞ ድል አድራጊዎች ነን እናንተ በመካከል ቦታ ላይ ናችሁ በመከላከል ላይ ቀጥ ብላችሁ ተዋጉ ሊወራችሁ የመጣውን ግደሉት ከእናንተ መካከል አንድም ሰው እንዳይገደል እንዲህ ነው የሐሊፋ ቤተሰቦች እናንተ የአላህ ወታደሮች ሆይ ዲን የሚረጋገጠው ከአላህ ዘንድ ነው ከዚያም ማስታውሱ በአላህ ፈቃድ ስንትና ስንት ቁጥርህን አሳውድን ቁጥረ ብዙ ቡድን አሸንፈዋል አንተ ዝግጁ ነው አብዱራህማን አትጠራጥር ጥቃት እንጀምር ጥቃት ማድረግ የመከላከል ተመራጩ መዳረሻ ነው በሉ በሉ አንጃች በሉ በሰልፋችሁ መሰረት ሁኑ
በሉ በሉ በሉ። የድንበር ዘለልነትን መከላከል ነው። በሉ አጥቋቸው። አጣጫውን የቀየረ ጥቃት አድርሱባቸው። የሐሊፋ ቤተሰቦች ኢክሪማን እንዳሸነፋችሁት አሸነፋችሁ። ሽርሃብልን እንደጨበጣችሁ ጨብጧቸው። ድል እናንተ ነው፣ ጀነትም እናንተ ነች። እናንተ የሐሊፋ ቤተሰቦች ሆይ ተጋደሉ፣ ጀነት አለላችሁ፣ ጀነት አለላችሁ። የኻሊድን ጭንቅላት የኻሊድን ጭንቅላት የኻሊድን ጭንቅላት ነው የምፈልገው። መቷቸው። መንገዱን አስፉላቸው። የጦር ሰፈሩን በር ክፈቱ። ኻሊድ አበቃለት። አላህ አላህ፣ እንዴት ያለ ድል ነው! ይህች ለኻሊድ ማታዳክ ምትነች የምትሆነው። ግን ያ የማየው ነገር ምንድን ነው ሐኪም? እነኛ የጦር ሰፈራቸውን የሚጠብቁ የሙስሊሞች ቅሪት ናቸው። ሴቶቻቸው እንዳይማረኩ የሚጠብቁ ናቸው። ወደፊት ለመቃረብ አይደፍሩ። አንተ ያላ ነብይ፣ ያላ ነብይ፣ እንዴት ነው የኻሊድን ሚስት ትፈልጋታለህ? እሰጥሃለሁ ሐኪም፣ ችግር የለም አትስጋ። ባይሆን ግን የሆነ የምሰጋው ነገር አለ። ኻሊድ እንደገና የጦሩን አሰላለፍ እንዳይመልሰውና እንዳያጠቃ እሰጋለሁ። አትስጋ ያላህ ነብይ። ከዚህ ጦርነት በኋላ ለኻሊድ አንዳችም ክብር አትኖረውም። ወታደሮቻችንን ከበዋቸዋል። የተረከቡ። እንግዲያውስ ኻሊድ አልተሸነፈማ። ይህማ ሞትን መጋፈጥ ሊሆን ይችላል። የአላህ መልእክተኛ፣ የጌታ እርግማን ይውረድባቸው። እሰጋለሁ ኻሊድ ይመለሳል ብያችሁ ነበር። ይኸው ተመለሰ፣ ይኸው ተመለሰ። ሰዎች መካከል ግቡ፣ የጦር ቦታችሁን ያዙ በሏቸው። የአላህ መልእክተኛ እያላችሁ ነው። በእጃችሁ ያለን ነገር ሁሉ ተዉ፣ ወደ ጦር ሜዳው ተመለሱ። በላንተ ሐኪም በል፣ ወደ ጦር ሜዳው ተመለሱ፣ ወደ ጦር ሜዳው ተመለሱ። መንጠቅና መሰብሰብን ተዉና ወደ ውጊያው ተመለሱ፣ ወደ ውጊያ ተመለሱ።
እርግማን ይውረድ በአንተ ሙሴ ለማ